ግራ እየከባኝ ነው። የኔን ያለም አይሆንም። በህይወቴ እንደዚህ አይነት ስሜት ተሰምቶኛ አያውቅም። አቤል አንተ ነህ የተሰማ ስሜት እኮ እኔን ሳይሰማኝ ቀርቶ አይደለም። ግን በቃ ብዙ ነገር ተምታታብኝ። አሁን በተሰማን ጥሩ ስሜት ውስጥ እየገባ የሚበጠብጠን ነገር ትተን ዋናውን ስሜታችንን አዳምጠን ብናወራ አይሻልም? እሺ ምን ልበል? እኔ የምፈልገው ነግሬሻለሁ። አንቺ እያሰብሻለሁ እንድነግሪኝ ነው የምጠይቅሽ። አቤል የእውነት በጣም ወድጃለሁ። ግን በቃ ከወድሃለሁ በኋላ ያለው ነገር አፍራሽ ነው፣ አልፈልገውም። ግን አንዳንድ ሁኔታዎች ላይ ልንነጋገርና በጋራ ልንወስን ይገባል። ሊሊ በፈጠረሽ ውስጥ ያለውን አበባ የሆነ ደስታ ስሜት ማጣጣም ብቻ ነው የምፈልገው። አቤል አበባው እንዳያድግ የሚያደርገውን ነገር አስቀድመን ልንቀርፍ ይገባል። እሺ ከመዋደዳችን ባሻገር ያሰጋሽ ነገር ምንድን ነው? አቤል ታውቃለህ፣ ለእናትና ለአባቴ አንድ ያለኋቸው እኔ ነኝ። እነሱ ደግሞ ባለ በሌለ ኃይላቸው እያስተማሩኝ ነው። እኔ ደግሞ ተምሬ እነሱ ማስደሰት እፈልጋለሁ። እና ልጨርስ አቤል፣ ያው አንተም በጣም በወድህም፣ አሁን ላይ ግን ትምህርቴ ላይ ብቻ ነው ትኩረት ማድረግ የምፈልገው። ከአላማዬ ደግሞ ሊያደናቅፈኝ የሚችለውን ነገር በወደው እንኳን ራሴን መግዛት እፈልጋለሁ። አንቺ ለእናትና አባትሽ ስሜት ስትይ ነው። እኔ ግን ለእኔ መቃናት ወገቧን የጎበጠች ለእኔ ህይወት መሳካት የእሷን ህይወት ያጨለመች እናት አለች። እውነት ልሻለሁ፣ ለእኔ አንድ ቀንም አስቤ አላቅም። እሷን ለማስደሰት ነው የማስበው። ዩኒቨርሲቲ ተመርቄም ጥሩ ደረጃ ደርሼም እሷን መጦር ብቻ ነው የምፈልገው። አየህ፣ ሁለታችንም የምንኖርለት አላማ አለ። ስለዚህ ተከታይ በሆነው ነገር አንያዝ እያልኩ ነው። ይገባኛል። አሁን አብረን ሆንን ማለት ተጋባን ማለት አይደለም። እንዴ ትዳርም ታስባለህ እንዴ? እንዴ ለቁም ነገር ካልበቃንማ አሁን የተሰማን ስሜት የውሸትና ጊዜያዊ ነው ማለት ነው። እውነት ነው። ቢሆን እንኳን አላማ የሌለው ሪሌሽንሽፕ ውስጥ መገኘት አልፈልግም። ይስማማኛል። እና ምን አልሽ እንዴ? መልሰ ወደ እኔ ያመጣው እኮ አንተ ራስህ ምን አልክ? መላ በይኝ እንጂ መላ ካንቺ ይገኛል። እኔማ ወንድ ነኝ ይደናገረኛል ትላለች እናትዋ። ይቅርታ ልንነጋገር እንችላለን? ኧረ እንዲያው ሰናይት እንደው በፈጠረሽ አልተኝ እባክሽ። እንደተኝ እንጂ ምነው አንቺ የጎን አጥንቶሽብኝ እኮ። የጎንም ልሁን የጎድን አጥንት እየተፈጠረ ባለው ጉዳይ ላይ ቁጭ ብለን መነጋገር ያለብን ይመስለኛል። እንዴ ከመነጋገር አልፈን እኮ ሳምንቱ ሙሉ እኮ እንደ ልብሽ ጨፈርሽብኝ። እሺ ከዚህ በላይ ምን አድርግ ነው የምትይኝ? ይቅርታ አቶ ባሻ፣ በአንድ ግቢ ውስጥ የሁለት አባወራ ልትሆን የምችል ይመስላል? ኧረ ሰናይት፣ ኧረ እኔ ይብቃሽ፣ ኧረ እኔ ይብቃሽ። እባክሽ ዘለሽ ሰው ላይ አትድረሺ። እንዴ የደረሰችብኝማ እሷ ናት። በአይንህ በብረቱ በጆሮ ሰምተሃል። እሜቴ ትርንጎ ለዚህ ሁሉ ያበቃኸኝ አንተነ አለች እኮ። ከእኔ እኩል ይሄ ምን ይባላል? በቀደም ዕለት በሽማግሌዎቹ ፊት አልተናገረችም እንዴ? እንዴት አንተ የግቢው አባወራ ዋና አስተዳዳሪ ሆነ ግቢውን ማስተዳደር ያቅተሃል ለማለት ነው ብላ እኮ ተናገረች። እየሰማሽ እያየሽ አይደለም እንዴ? እሱንማ ሰማሁኝ እኮ። ለምን እንደ ገደል ማሚቶ ትደግምልኛለህ? ከንግግሯ ባሻገር ያለውን ነገር ማዳመጥ ነው የምፈልገው። ወይ እባክሽ ምን ትላለች እንጂ እንደው ስታይኝ እኔ ጠንቋ ቀልባለሁ እንዴ? እኔ እሷን ሀሳብ እንዴት ተበይ ላውቅ እችላለሁ? ኦኬ እንግዲህ ሀሳቧን በማውቀው መንገድ አውቄ በማናገራት ዘዴ አናግራታለሁ። ችግር የለም ሰናይት። እች ሴትዮዋ እኮ ከዚህ ግቢ ብትወጣ ከአንቺ የበለጠ ተጠቃሚ እኔ ነኝ። እንዴት እርምሻል? እሺ ምን ላድርግ? ምን ሁን ነው የምትይኝ? ከዚህ ቤት ብትወጣ አንተ ልትጠቀም የምችለውን ነገር ብቻ ልታብራራልኝ ትችላለህ? ከጭቅጭቅ አርፋለሁ። የቤት የሰላም ይመለስልኝ ነበራ እንዴ? የለም የለም፣ ወሬውን ለዛ አታሳጣው። ስማ እንደ ልብህ ባለችበት ቦታ ሂደት ታገኛታለህ እንጂ። ሰናይት ምን ነው ትንሽ እግር የላንሳ አላልሽ እንዴ? ብልስ በገዛ እግሬ አዛዥ አለብኝ እንዴ? ሴትዮ እኔ ስለ አንቺ እግር አይመለከተኝም። ትንሽ አልበዛም ወይ ነው ጥያቄው? ስለ እኔ እግር ካልተመለከተ ስለ ማን እግር እንደሚመለከት ትነግረኛለህ? ሰናይት በጣም ጠገብሽ። በጣም ዱላ ናፈቀኝ አማረኝ አልሽ። ተይ ስማ፣ አያን ሄደ መምታት ትችላለህ። አገባኸኝ እንጂ አልገዛኸኝም። እሺ ስሚ፣ ሚስት ለባሏ ትገዛ ይላል መጽሐፉ። ኦሆ እንዴ ትገዛ እንጂ ገዝተሃታል አይልም። እሺ እሺ፣ ትገዛ በሚለው ከተስማማን ለምን እሺ ብለሽ አትገዥም? ስማ ግን እኮ ባልም ሚስቱን ይውደዳት ይላል። እኔ መች ጠላሁሽ አልኩ? ባሻ እውነት ግን ትወደኛለህ?
ወድጄ ነው የምወድሽ። የት ለገላነት? አየህ፣ ከልብ ሳይሆን የሆነ ነገር አስገድዶ ነው የምትወድ። ወይኔ ሰናይት፣ እናትሽ ግን ትንሽ ይቀናሉ ልበል? አንተ አቀና በማለቅ ነው። እኔ እንጃ፣ ያው ቅናት ስለሚባለው ነገር አታውቅም ማለቴ ስሜቱ። ኧረ በጭራሽ ሊሊ፣ አንቺ እኮ የመጀመሪያዬ ነሽ። እና ለእኔም እኮ አንተ የመጀመሪያዬ ነህ። እስካሁን የከጀል አልነበረም እንዴ? ሞልቷል፣ የት ይጠፋል ብለህ ነው? ያው ፊት የሚሰጠው የለም እንጂ። ማለት? ማለትማ ጓደኛ የሚልክ በፌስቡክ ሊያወራ የሚሞክር ሞልቷል። አይ ጥሩ። ምኑ ነው ጥሩ? አንተ ማለቴ ያው ተፈላጊ መሆን ነው። ነው ብለህ ነው? ያው በዚህ እድሜ ያየነውን የመውደድ አዋዜ ስላለብን ነው እንጂ። እኔ ግን እንደሱ አይደለሁም። ደብዳቤ ጻፍኩላት፣ አይቼ የወደድኳት ፌስቡክ ላይ ያወራኋት እና ጓደኛ የላኩላት የለች። እሺ ሴቶች ጠይቀው ካያውቁ ይጠፋል ብለሽ ነው? እንደሱማ ሞልቷል። ያው በአስጠናኝ ሰበብ ምናምን ብዙ ፍላጎት ያላቸውን ታያለሽ። አይ ጥሩ ነው። ምን ጥሩ ነው ትያለሽ? ትንሽ ስሜታዊነት የተቀላቀለበት አይነት ነገር ነው። አይ የምትወደድ አይነት እኮ ነህ፣ ምን ያስደንቃል? አንቺ እኮ የምትፈቀሪ አይነት ነሽ። እውነት ነው፣ ብዙ ሰዎች እንደዛ ይሉኛል። ብዙ ስትይ እንዴት? አንቺ በእንደዚህ አይነት ነገር ከብዙ ሰው ጋር ታወሪያለሽ ማለት ነው? ኖ ኖ ኖ፣ ያው ቆንጆ ስታምሪ የሚሉኝ እኮ ነው፣ ትምህርት ቤት ምናምን። ኦ እንደሱማ ሞልቷል። አንተን የሚለዋል እንዴ? በተለይ ዩኒቨርሲቲ፣ በፈጣሪ በድፍረት ነው የሚናገሩት። አንተ ምን ትላለህ ታዲያ? ምን እላለሁ? ፈገግ ብዬ በጸጥታ አልፋለሁ። ፈገግ ማለት አስፈላጊ ነው? ማለቴ ከራስ ክብር አንጻር። ስለሚገርሙኝ ነዋ። አንቺን ቆንጆ ሲሉሽ ምንድን ነው የምትይው? ቴንኪው ነዋ የምለው፣ ሌላ ምን ይባላል? ጭራሽ አፋውተሽ ቴንኪው። አቤል ተቆጣኝ እኮ። ልቆጣ ብቆጣም ያምርብኛል። ልንገርሽና እንዴት ሰው በሳርም በቅጠሉም በጎመኑም በተለባውም በምንም ይቀናል? ኧረ በሳር በቅጠሉ አልቀናውም። ደግሞ ማን ቀናው አለ? ስማ ክብሬ ተነካ፣ ተደፈርኩ ነው ያልኩ። ጸብ የቱ ጋና እንዴት እንደሚጀመር አታውቂም። አንዴ ከተጀመረ ደግሞ ማብቃ አይታወቅም። ስሚ፣ ጸቡ ከተጀመረ በምድር ላይ እንደ ሰው ያለ አጥፊ ፍጡር የለም። እንዴት ነው ነገሩ የምታወሳስበው? በሞቴ ምን አወሳስበዋል? ይኸው እኮ ወራችን ሞላ እኮ እንዴ! የግቢውን እኮ የጦር አውድማ አድርገሽዋል። በሻይ በዳቦ የተነሳ ኧረ ሻይ በዳቦነቱ እኮ አይደለም፣ ከሻይ በዳቦ ጀርባ ያለው ንቀትና ክብርነት ድፍረቱ ነው። ኧረ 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 እንዴው እኮ ብቻዬን ብሆን ቢሻው እንዴ! ደላላው እኮ ደግሞ አለች። እንዴት ተብዬ በዚህ እጠረጠራለሁ? አንቺ በነገራችን ላይ ካላረከው ከሌለህበት ለምን እንደዚህ ትንጨረጨራለህ? በቃልሽ ነው የሚይዝሽ። ይሄ እኮ ክብር ነው፣ ውርደት እኮ ነው። እመቤቴ ቶ እንጂ ሰማለህ። አሁን የኔ እናንተ ጭቅጭቅ ውሃ ቢወቅጡትን ቦጭ ነው። እችን ሴትዮ ከዚህ ግቢ ታስወጣልኛለህ አታስወጣልኝም? ያስገባኋት እኮ ነው አይደለሁም። ስመጣ ጨረሰች፣ ተፈራርመሽ አስገብተሽ የጠበቅሽኝ አንቺ እኮ ነሽ። እንዴ ተው፣ የሚሆነው ይሆናል። እኔ አሁን ከአንተ ጋር አልጨቃጨቅም። እንዳመጣቻት አድርጋ እሷ ታስወጣታል። የእብድ ቀን አይመሽም አሉ። እብድህን እዛው ሂደህ ፈልግ። እኔ ሙሉ ጤነኛ ነኝ። እሺ ሃሎ ሰንዬ፣ ጭሷ አንቺ። ዛሬማ ከስዬልሽ የሚነድም የሚጨስም ነገር የለም። እርር ድብን ብዬልሻለሁ። እንዴ ምንድን ነው? ማታ ተነጋግረን ተግባብተን ሲያድር ሆድ ሆዴን በላኛ። በቀደምም ቢሆን አፋፌን ብላችሁኝ ነው እንጂ እኔ ምንም አልተዋጠልኝም ነበር። እንዲዋጥልሽ አንዱ ለጃምቡ ምችበታ። አረ ምችምታሽ ጦሰኛ ደላላ፣ አንቺ ነሽ ከዚህ ሁሉ ኮተት ውስጥ የከተትሽኝ። እሻው ምን ይሁን ብለሽ ነው ኮላ ያረግሽው? ነይና የምታደርጊውን አድርጊያ። እኔ ጨርቄን ጥዬ ማበዴ ነው? ገና ለገና ገንዘብ አገኛለሁ ብዬ በገዛ ቤቴ ተቃጥዬ ልሞት እንዴ? አረ ሰንዬ፣ ሰው የአፉን ፍሬ ይበላል ይባላል። ሞትሽንማ ተቀይስ በይው። አሁን አትመጭም? ትመጫለሽ። በቃ ምርጥ የቡላ አዘጋጅተሽ ጠብቂ። የሆነ ማያት ቦታ አለች፣ ከዛ ከችላለሁ። እሺ እሺ። ቡሌ መቸገረኝ። እኔ ባላልኩ እንጂ እረፍት እንዴት ነበር? በጣም ደባሪ ነበር። ቤተሰብ ጋር በሆነም እናንተ ስለሌላችሁ በጣም ነው የሚደብረው። ሶሪ። ተዋውቂያ፣ ሊሊ ትባላለች። አቤላ፣ በጣም ቆንጆ እህት አለች። ሳምራዊት። ሊሊ ይባላለሁ። ሊሊ እኮ እህቴ። አይ ነው። በጣም ቆንጆ እህት አለች። በቃ ግቢ እንገናኝ። እሺ፣ ቻው።
እሺ ባክ ጥሩ ላይ ነህ። እንዴት አቡ እንዳልገባቱ? እሺ ወንድሜ። አልገባኝም ምን አጠፋው ሊሊ? አይ እህት መሆኔ እኮ ገርሞኝ ነው። ሳምሪኮ ስለመቸኩን ነው። ላስረዳ ስል እንኳን እንደ ካፌ ላይ እንደነጠቀችኝ ይሻላል። ይገርምሻል የዩኒቨርሲቲያችን ጎበዝ ዋናተኛ ነች። እንደውም በምስራቅ አፍሪካ ዩኒቨርሲቲዎች ሻምፒዮን ላይ አሸንፋ ነው የመጣችው። ለረፍት ቤተሰብ ጋር ነበረች። አሁን ይሄ ስንት ሰዓቱ ዜና ነው? ሊሊ እየተቆጣሽ ነው። ፊትሽ እኮ ተለዋውጧል። መስሎ ነው። የሚያናድድ ነገር አልነበረም። ደግሞ አልተናደድኩም። መስሎ ነው። አሁን ትንሽ ዝምት ላይ ምን አይነት ፍቅር ውስጥ ነው የገባ ነው? በጣም እኮ ነው እየቀና ነው ያለ ነው። እኔ ራሱ ቅድም በጣም ተናድጄ ነበር። አዎ ደግሞ ያናድዳል። ቆንጆ ስትባል እንደ ሴት አፍራትልም ቴንክ ዩ ይባላል። ወይ ሊሊሻ ባንዶር እየታ እንዲ ተፈጥፍጠሽ ትገኚ። ለነገሩ አቤል እኮ የሚወደልሽ ነው። ግን አይን አለበት እንዴት ይችላል? ላይችል አይሰጥ አይደል የምትለው ማየ? እችላለሁ እንጂ አያመልጠኝ። አቤላ አቤላ አልሽኝ ልበል? ሊሊ ያልከኝ ልበል? አንቺ እኮ ነሽ ቀድመሽ አቤላ ያልሽኝ። ኧረ አንተ እኮ ነህ ሊሊ ያልከኝ። እሺ በቃ እንደውም ተው። ለምን ተባባለው? ምን ማለት ነው? ሴትየቱን አካለበሽ ካመጣሽ በኋላ ዋርፋ ትቀመጣለች ወይ ይሄን ግቢ ለቃ ትወጣለች? አበቃ። አንቺ ምን ይዘጋሻል? አትናገሪም እንዴ? ይቅርታ ሰኒዬ፣ ከንጉስ ጋር ነኝ። ንጉሱን የሰጠውሽ እኔ መስሎኝ። እመቤቲቱ አትሳሳይ ሰኒዬ፣ የሰጠኝ መድኃኒዓለም ነው። አረ በፈጠረሽ የእናንተ ይብቃኝ። ደግሞ ከእሱ ጋር አታነካኪ። ሰናየት፣ አንቺ እኮ የምትፈሪው አጣሽ። ከምድሩ አልበቃ ብሎሽ እኮ ሽቅብ እኮ ማማጠር ጀምረሻል። ምን ነው ጀማሪ ጋዜጠኛ ሆንክሳ? በጣም ያወራህ አልመሰለህም? አውርቼም የሚሰማኝ ባገኝም። አረ እኔ አልሰማም። መስማት ተስኖሻል እያልከኝ አልመሰለህም? አንቺ አልሽ ነገር ብርቁ። ነገር ብርቁ እኔን ትሰሚልኛለሽ? ጥሩ ብለህ ብለህ በሰው ፊት አዋረድከኝ፣ ሰደብከኝ አይደል? እሺ ጉዳዩ ምን ነበር የተጠራውበት? እሺ የከፍተኛ ፍርድ ቤት ዳኛ እንዴት እንዴት ነው የሚያናግርሽ? እባክሽ እፈልግሻለሁ ብለሽ ጠራሻት። ጉዳዩ ምንድን ነው ብላ ጠየቀችሽ? ወሬ ከማብዛት ማብራሪያ ከማብዛት አትነግሪያትም ጉዳዩ? ምነው እናንተ በእኔ ላይ ግንባር ፈጠራችሁ? እሳ የተፈጠረ ግንባርም ጉንጭም የለም። ወይዘሮ ሰናይት ሁለት ምርጫ አለ። እሰይ ወሬውን ሁሉ ልክ እንደ ሰሊማ በደንብ አድርጋችሁ አጥንታችሁታላ። አትሄጂ አትመጪ፣ ጌታውም እኮ እንደዚህ ነበር ያለኝ። ጌታሽ በሰማይ ነው፣ ስም አለኝ በልኬ ጥሪኝ። አቤት ጌታዬ፣ ከእንዲህ አይነቱ ቅሌት ጠብቀኝ። ወርቅ ቢያነጥፉላችሁ አመድ አላችሁ አለ መንግስቱ ኃይለማርያም። እውነቱን እኮ ነው። መንጌ ወርቅ ያነጥፉ ነበር እንዴ? ማነሽ ሀገደሉ? መቼም አንቺ ወሬ አይገባሽም። ይሄ ይኸውልሽ ሰምና ወርቅ ይባላል። ሰምና ወርቅ ማነሽ ወገኔ? ተማሪ ቤት አይደለም ደልለሽ ያመጣሽው ቤት ነው። አሁን መፍትሄ አለሽ? የለሽም። የለኝም። እና እስካሁን ጉንጭ የምናለፈው በምን የተነሳ ነው? የእናንተን አላውቅም። እኔ ግን ቡሌ የበላውበት። እሰይ አለጠ ስፋት አበጅም ደላላ ነው። አንቺ በቃ ያለሽ ይሄ ነው ለጊዜው። ገንዘብ ወዶ ሰው ጠልቶ አይሆንም። መቼ ሰው ጠላው? በፍቅር ጠርቼ የጋበዝኳት እኔ እኮ ነኝ። አንቺ ታዲያ አሁን ምን ተገኘ? ሻይ በዳቦ ድብ ብለህ ቅርብዬ፣ እንደ ባለዬ ሰው ፊት አላዋርድም። እንዴት ዋላችሁ? ደህና ዋልሽ? እንዴት ውለሻል? ለሊልዬ ገበያ ዕቃ አገኘሁኝና እንድትሰጥልኝ ነበር። የለችም ሊልዬ? እንጃ ነበረች። ኧረ ሌሊ የለችም። ከአቤል ጋር ሻይ ልትጠጣ ወጣለች። ነይ ተነሽ አንቺ ግቢ። ሻይ ቡና የት ነው የሚሉት? የት ነው የሚሉት? ሄሎ አቤልዬ። ወይዬ እናትዋ። ሊሊ የት ነው ያለሽው? ከአቤል ጋር ሻይ ልንጠጣ ወተን እኮ ነው። እኮ ሻይ ጥሩ ነው፣ ግን የት ነው የምትጠጡት? እንዴ ማዘሯ፣ ሻይ የት ይጠጣል? ሻይ ቤት እንጂ። አባዬ ምን ሆነሃል? የምን ሳዋራ ስፍራ ነው የምታወራው? ሻይ የሚጠጣው ወይ ካፌ ወይ ደግሞ ሆቴል ነው እንዴ? ሆቴል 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 እንዴ? ሆቴል ምን ይሰራል? ምን እዛ ምን ታደርጋላችሁ? እናትዋ ሰላም ነው አይደል? ሰላምማ ነው። ኧረ እባክህ ሰላም አይደለም እንዴ? የሰው ልጅ ይዘህ ለምን ሄድክ እባክህን? ወንድምሽ ነው አላላችሁኝም እንዴ? ከወንድም ጋር ሻይ መጠጣት ምን የተለየ ነገር አለው?
ምንም የተለየ ነገር የለም። እንደምታዩ ሰዓቱ እየሄደ ነው። ደግሞ ሴት ልጅ በጊዜ ሰብሰብ ስትል ነው ጥሩ። ሊልዬ፣ ጭራሽ ልትይው የፈለግሽው ነገር አልገባኝም። ለማንኛውም እንመጣለን። ቶሎ በሏ፣ የጠጣችሁበትን ክፈሉና ቶሎ ውጡ። እሺ፣ ችግር የለውም። አይ ችግርማ ሊኖር አይችልም። ችግር እኮ የለም። ግን ይኸውልሽ፣ የበላችሁ የጠጣችሁበት የምትከፍሉበት ገንዘብ ይዛቸዋል? አዎ፣ ሻይ እኮ ብዙ አይደለም፣ ይዘናል። ጎሽ፣ ዋናው ለሻይ የሚሆናችሁን መያዛችሁ ነው። እንዳያንሳችሁ ብዬ ሰግቼ እኮ ነው። ቴንኪዩ ማዘሯ፣ ስላሰብሽልን ግን መጣው። በቃ ቶሎ ነው ቶሎ ነው። ማን ይደወለልህ? ለአንቺስ ማን የደወለልሽ? አባዬ ነዋ። ለአንተስ? እማዬ ናት። ምን አሉሽ አባትሽ? በፍጥነት እንድትመጪ ነው ያሉ። እኔም እኮ እማዬ በፍጥነት ና ነው ያለች። የተፈጠረ ነገር ይኖር ይሆን እንዴ? እኔ እንጃ፣ ግን ድንገት ከትዬ ሰናይ ጋር ተጋጭተው ነው ያው። ሊሆን ይችላል። እናት ቢል እንደው ግን ሻይ ብቻ ነው የጠጡት አለኝ። እንግዲህ ውይ ውይ፣ ትርንጎ ውይ፣ ትርንጎ ውይ፣ ትርንጎ ዘንድሮ እዚህ ግቢ ሰበሽ አመጣሽ አጋንንት። የሳብኩትም የጎተትኩትም አጋንንት የለኝም። ያመጣሁት የገዛ የአብራክህን ክፋይ ልጅህን ነው። አልካድኩም፣ መች ካድኩኝ። ግን ባለፈ ታሪኬ አሁን ህይወቴ ይበጥበጥ። አየህ፣ ታሪክ ታሪክን የሚያስቀምጠው ከናሻራው ነው። አንተ ግን ጊዜ አይተህ ብትክደኝም ፈጣሪ ከነማስረጃው አገናኝ። ትርም፣ ለምን እንዲያው የተሻለ ቤት አልከራይልሽም? ከዚያስ አንተ በየወሩ በምትወረውርልኝ ሂሳብ አፌ ልትዘጋው? እንደዛማ አይሆንም። እሺ፣ ምንድን ነው የምትፈልጊው? እኔ ግን የሰው ትዳር የመበጥበጥ እቅዱም አላማውም ፍላጎቱም የለኝም። ልጄ ግን በአባቱ ስም እንዲጠራ፣ ፍቅር እንዲያገኝ፣ አባትነቱ እንዲረጋገጥለት እፈልጋለሁ። አለቀ። በደስታ ደስታ። ታዲያ ይህን ያህል ምን ያጨቃጭቀናል? ስማ እንጂ ይህን ያህል ድፍረቱ ካለ ለምን አሁን አትነግራትም? አልገባኝም። ለማን ነው የምንናገረው? ዴ አንቺ ዝም ብለሽ ለአቤል ቀስ ብለሽ አስረድተሽ ንገሪው። እኔም ትምህርት ቤቱን አስተምራለሁ፣ የአባትነት ፍቅሬን አላጓድልበትም። ምንም ችግር። ለሰናይት ግን እንዲህ ብለሽ እንዳትነግሪያት። እኔ ትዳሬን በትኜ ፍቅሬን አጥቼ ኖሬያለሁ። ልጄ ግን በይፋ በይፋ አባትነቱ እንዲረጋገጥ እፈልጋለሁ። አዎ በይፋ። እሺ ይረጋገጣል። ግን እኮ ኧረ እንደ ወዳይ ነው እንደ ወዳይ። እባክሽ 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 እባክሽ። የእናቴ አባቴ አምላክ፣ አጋለጣችሁ ተጋለጣችሁ። ባሻ በጣም ይደብራል። እሺ